ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጌሽቴክ ቲዩብ ቤተሰቦች ሰላም ናችሁ? ዛሬ ለየት ባልና በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ የምንመለከተው ስልካችን ላይ ማድረግ የምንችላቸው 3 አስገራሚ ቲፖችን ነው ማሳያችሁ ማለት ነው። እነዚህ ቲፖች ስልካችን ላይ በቀላሉ የሚገኙ ሲሆኑ ብዙዎቻችን ደግሞ አንጠቀማቸውም። እጅግ በጣም ስልክ አጠቃቀም ላይ በጣም ቀላል የሚያደርጉልን ምርጥ 3 ቲፖች ሲሆኑ በደንብ አድርጌ ያሳያችኋለሁ ማለት ነው። በቅድሚያ ለዚህ አስተማሪ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ይህ ቪዲዮ ከተመቻችሁ ላይክ ሼር ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ ቪዲዮ እንገባለን። እሺ እንግዲህ ቻናል ቤተሰቦች፣ በመጀመሪያ ማሳያችሁ ቲፕ በጣም እንደምትወዱ እርግጠኛ ነኝ። ያለምንም ተጨማሪ አፕሊኬሽን እንዴት ነው አፕሊኬሽኖችን ሄድ ማድረግ የምንችለው የሚለውን አሳያችኋለሁ ማለት ነው። ምንም በማያስነቃ መልኩ ሄድ እናደርገው እንዴት ማድረግ እንደምንችል አሳያችኋለሁ። እንዲሁም ደግሞ የምንፈልጋቸውን አፕሊኬሽኖች በቀላሉ እንዴት ስታርት ማድረግ እንደምንችልም አሳያችኋለሁ። አሁን ለምሳሌ ቻናል ቤተሰቦች፣ እዚህ ጋር እንደምትመለከቱ ስክሪኑ ላይ የምነካው ነገር ይታያል። ሁለት ጣቴን ወደ ላይ እንደዚህ በማድረግበት ሰዓት ላይ ዩቲዩብ አፕሊኬሽኑ አውቶማቲካሊ ራሱ ስታርት ይሆናል። እንዴት ስታርት እንደምናደርግ የምንፈልጋቸውን አፕሊኬሽኖች እንዴት አድርገን ማስጀመር እንደምንችል አሳያችኋለሁ። እንዲሁም ደግሞ ወደ ታች እንደዚህ ሁለት ጣቴን በማድረግበት ሰዓት ላይ ፓተርን መጻፊያ ያመጣልኛል። ይህም ፓተርን እንደዚህ በምጽፍበት ሰዓት ላይ ሄድ ያደረኳቸው አፕሊኬሽኖች ይመጣሉ ማለት ነው። ስለዚህ እንዴት አድርገን ሄድ ማድረግ እንደምንችልም ደግሞ እንዲሁም ደግሞ ይህንን ሴቲንግ እንዴት ማስተካከል እንደምንችል አሳያችኋለሁ። ይህ ሴቲንግ የሚሰራው ሃዮስ ላውንቸር እና ኤክሶስ ላውንቸር በሚባሉ አፕሊኬሽኖች ነው። እነዚህ አፕሊኬሽኖች ቀፎ ላይ የሚገኙ ናቸው። ሃዮስ ላውንቸር እንዲሁም ደግሞ ኤክሶስ ላውንቸር ቀፏችን ላይ የሚገኙ ናቸው። በተለያዩ ስልኮች ላይ የተለያዩ ላውንቸሮች ያሉት በብዛት የሚገኙት ሃዮስ እና ኤክሶስ የሚባሉ ላውንቸር ናቸው። እናንተ ላይ ያለው ሃዮስ ከሆነ ኤክሶስን መጠቀም ትችላላችሁ ማለት ነው። በብዛት ግን ተጠቀሙ ብዬ ሪኮመንድ ማድረጋችሁ ኤክሶስ ላውንቸር አዳዲስ የሆኑ ፊቸሮች የሚገኙበት ላውንቸር ነው። ስለ እሱ ሙሉ አጠቃቀም የሰራሁት ቪዲዮ አለ። እሱ ቪዲዮ ኢንስክሪን አስቀምጥላችኋለሁ እና ሜቻን ላይ ቤተሰቦች፣ አሁን እንዴት አድርገን ማስገባት እንደምችል አሳያችኋለሁ። ዛሬ ማሳያችሁ ነው እንደነገርኳችሁ በሃዮስ ላውንቸር ነው። እዚህ ጋር ስክሪን ላይ ጫን እናደርጋለን። ከዛ በኋላ እዚህ ጋር ዴስክቶፕ ሴቲንግ የሚለውን እንነካዋለን። ከዛ በኋላ የቻናል ቤተሰቦች ጎስቸር ሴቲንግ የሚለውን እንመርጣለን። ከዛ በኋላ የቻናል ቤተሰቦች እንደምትመለከቱት እዚህ ጋር የእጅ ምልክቶች አሉ። በዚህ አይነት መልኩ እጃችንን በምናስተካክልበት ሰዓት ላይ የምንፈልጋቸውን አፖች ስታርት ማድረግ እንችላለን። አሁን ለምሳሌ የቻናል ቤተሰቦች እዚህ ጋር ዩቲዩብ ነው የሚለው ቅድም እንዳሳያችሁ ማለት ነው። እዚህ ጋር የቻናል ቤተሰቦች ወደ ላይ ሁለት ጣቴ በማድረግበት ሰዓት ላይ ዩቲዩብ ነው አፕሊኬሽኑ ስታርት የሆነው። ይህን አፕሊኬሽን ቀይሬ ላሳያቸዋል። ለምሳሌ እዚህ ጋር የቀስቷ ምልክት እነካታለን፣ እዚህ ጋር የምትመለከቷትን። ከዛ በኋላ እዚህ ጋር ስታርት አፕ የሚለውን እነካዋለን። ከዛ በኋላ ቻናል ቤተሰቦች አፕሊኬሽኖችን ያስመርጠናል። እኔ ለእናንተ ዛሬ ክሮምን አድርጌ ላሳያችሁ። ክሮምን ላድርገውና ከዛ በኋላ ከዚህ እንውጣና ወደ ላይ እንደቅድሙ እጄን በማድረግበት ሰዓት ላይ ቻናል ቤተሰቦች እንደምትመለከቱት ክሮም አፕሊኬሽኑን ራሱ ስታርት ያደርግልኛል ማለት ነው። ቻናል ቤተሰቦች የቅድሙ ደግሞ አይከን ቼዙ እንደዚህ መደበቂያውን እንዴት ማድረግ እንደምችል እሱንም ላሳያችሁ። እዛው ዴስክቶፕ ሴቲንግ ላይ ከገባችሁ በኋላ ጎስቸር ሴቲንግ ላይ ትገባላችሁ። ከዛ በኋላ ቻናል ቤተሰቦች እዚህ ጋር ቅድም ክሮም ነበር ያልነው፣ እዚህ ጋር የምትመለከቱት ማለት ነው ክሮም ነበር ያልነው። አሁን ደግሞ እሱ እናደርጋለን፣ እነካታለን የቅድሟን ቦታ። ከዛ በኋላ እዚህ ጋር ቻናል ቤተሰቦች እንደምትመለከቱት ብዙ አማራጭ አለ። አይከን ቼዝ የሚለውን እንትነኩታላችሁ እዚህ ጋር የምትመለከቱትን። ከዛ በኋላ አሁንም ወደ ላይ እንደዚህ በምናደርግበት ሰዓት ላይ ይሄን ሄድ ማድረግ የሆነ ያመጣልናል። ከዛ በኋላ ፓተርናችንን ጽፈን እንከፍተዋለን። አፕሊኬሽኖችን መጨመር ከፈለግን እዚህ ጋር የፕስ ምልክቷን በመንካት አፖችን ሰሌክት ይጠይቀናል። እዚህ ጋር የምትመለከቱትን እኔ ሰሌክት አድርጉት ነው ራይት ራይት ያለበት። አሁን ለእናንተ ዛሬ ክሮምን ሰሌክት አድርጌ ላሳያችሁ። እዚህ ጋር ክሮም የሚለውን ስነኩት የእቺ ቦታዋ ራይት ሆናለች። ከዛ በኋላ ባክ ትላላችሁ። እዚህ ጋር የምትመለከቱት ክሮም ገብቷል። ከዚህ እንወጣና እንደምትመለከቱት ሪፍረሽ አደረገ። ከዛ በኋላ እዚህ ጋር እንደምትመለከቱት ሲ ቤት እንግባና እኒያ ክሮም የሚባል አፕሊኬሽን የለም እዚህ ጋር ማለት ነው። ቻናል ቤተሰቦች አሁን ከዚህ ወጥተን እዛው አይከን ቺዙ ላይ እንገባለን። አይከን ቺዙ ላይ እንደዚህ ገብተን ክሮም መጠቀም እንችላለን ማለት ነው። ፓስወርድ መቀየር እንዲሁም ደግሞ ፓስወርድ ማድረግ ከፈለግን ከላይ የምትመለከቱትን የቻናል ቤተሰቦች የሴቲንግ ምልክቱን ትነኩታላችሁ። ከዛ በኋላ እዚህ ጋር ሴት ፓስወርድ የሚለው ኦን ሆኗል። ኦፍ ሳደረጉትና ድጋሚ ኦን በምታደርጉበት ሰዓት ላይ ፓስወርድ እንድጽፉ ይጠይቃችኋል። እዚህ ጋር ዜድ ላድርገውና እንደምትመለከቱት ድሮው አጌን ፓተርን እያለኝ ነው። ድጋሚ ፓተርኑ ሳደረገው ኦን ሆኗል። ከዛ በኋላ ወተን ከዚህ ድጋሚ በዚያት መልኩ አይከን ቼዙን ስታርት ማድረግ እንችላለን ማለት ነው። ቻናል ቤተሰቦች ይህን ያለምንም አፕሊኬሽን ነው ተጨማሪ አፕሊኬሽን በቀፎዎችን ላውንቸር የምናደርገው ማለት ነው። እንድትጠቀሙ ትላችኋለሁ። አሁን ደግሞ ወደ ሁለተኛው ቲፕ እናልፋለን። እሺ እንግዲህ ቻናል ቤተሰቦች ወደ ሁለተኛው ቲፕ ስናልፍ፣ ሁለተኛው ቲፕ እዚህ ጋር እንደምትመለከቱት በጣም የሚያምር ዘም ነው። ይህ ዘም ማለት ነው እጅግ በጣም ከዚህ ይበልጥ የሚያማምሩ ዘሞችን በቀላሉ ማግኘት እንችላለን። ይህንንም ማግኘት የምንችለው እዚሁ ቀፎ ላይ በሚገኝ አፕሊኬሽን ነው ማለት ነው። ያው ላውንቸራችን ላይ የሚገኝ አፕሊኬሽን ነው። እጅግ በጣም የምትወዷቸው በጣም የሚያማምሩ ዌልፔፐሮች፣ ዘሞች፣ ፎንቶችን እናገኝበታለን። እንደምትመለከቱት ሃይዘም ይባላል። ይህ ነው አፕሊኬሽኑ። እዚሁ ላይ ነው የምናገኘው። እንደምትመለከቱት እየገባው ነው ሃይዘም።
ከዛ በኋላ ቻናል ቤተሰቦች እንደምትመለከቱት እዚህ ጋር ብዙ እጅግ በጣም ያማምሩ ዘሞች አሉ፣ ፎንቶችም ማግኘት ይችላሉ፣ ዌልፔፐሮችም አሉ። እንደምትመለከቷቸው ቻናል ቤተሰቦች አብዛኞቹ ፍሪ ናቸው ማለት ነው። እዚህ ጋር እንደምትመለከቱት ፍሪ ናቸው። እዚህ በፊት በክፍያ የነበሩ ዘሞች ነበሩ፣ በክፍያ የነበሩ ዌልፔፐሮችም ነበሩ። አሁን ግን ፍሪ አድርጓቸዋል። እዚህ ጋር እንደምትመለከቱት 1.0 ዩኤስዲ ነበረ፣ ዩናይትድ ስቴትስ ዶላር ማለት ነው። አሁን ግን 0 ዩኤስዲ ይላል፣ በነፃ ማለት ነው፣ ፍሪ ሆነዋል ማለት ነው። የቻናል ቤተሰቦች እንደምትመለከቱት በክፍያ የነበሩት ዘሞች በሙሉ ፍሪ ሆነዋል። እዚህ ጋር ዌልፔፐር የሚላለ ከታች ዌልፔፐርን በምትሉበት ሰዓት ላይ በጣም የሚያማምሩ ደስ የሚሉ ዌልፔፐሮች አሉ። በየሳምንቱ አዳዲስ ዌልፔፐሮች፣ አዳዲስ ዘሞች፣ አዳዲስ ፎንቶች ይለቀቃሉ። እዚህ አፕሊኬሽን ላይ በቀላሉ ማግኘት ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ዊክሊ ብለን ብናይ በየሳምንቱ የሚወጡ አዳዲሶቹን እዚህ ጋር ማግኘት እንችላለን። እኚህ የሳምንት ናቸው ማለት ነው። ስለዚህ በየሳምንቱ የሚወጡትን የሚያማምሩ ዌልፔፐሮች፣ የሚያማምሩ ዘሞች፣ ፎንቶችን ማግኘት እንችላለን። አሁን ለምሳሌ እዚህ ጋር ቴክኖሎጂ ብዬ ሰርች ማድረግ ትችላለሁ። ቴክኖሎጂ ብላችሁ የምትፈልጉትን ፍላወር እንዲሁም ደግሞ ቢዩቲ ብላችሁ ሰርች በማድረግ የምትፈልጉትን አይነት ዌልፔፐሮች በዚህ አይነት መልኩ ታገኛላችሁ ማለት ነው። በምትፈልጉት አይነት መንገድ ሰርች በማድረግ ታገኛላችሁ። እና የቻናሌ ቤተሰቦች አሁን ለምሳሌ እዚህ ጋር ሎካል የሚለውን እዚህ ጋር የምትመለከቱት ሎካል የሚለውን እኔ ዳውንሎድ ያደረኳቸው ዘሞች አሉ። አሁን ለምሳሌ ዘሉ ዘም ላይ ገብተን ይህ ዘም አሁን ከተወደዳችሁት እንደዚህ በመግባት አሁን የክሪስማስ ዘም ነው። ዳውንሎድ የምትለዋን እዚህ ጋር ምልክት ትነኩትና ዳውንሎድ ታደርጉታላችሁ። ከዛ በኋላ አፕላይ የሚል ጽሁፍ ይመጣላችኋል። አሁን ለምሳሌ እኔ እዚህ ጋር ሎካል ልግባና ላሳያችሁ። እኔ ዳውንሎድ ያደረኳቸው ሁለት ዘሞች አሉ። አሁን ለምሳሌ ይሄ የክሪስማስ ነው። እዚህ ጋር ዳውንሎድ አድርጌዋለሁ። ከዛ አፕላይ የሚል አለ። ይሄን አፕላይ በምልበት ሰዓት ላይ ሎዲንግ እያለ ነው፣ ሎድ ያደርጋል። ከዛ በኋላ የቻናሌ ቤተሰቦች ሎድ እያደረገ ነው። አሁን ሃይስ ላንቸር ሪሴቲንግ ዩር ዴስክቶፕ ያሉ አሁን ሎድ እያደረገ ነው። የቻናሌ ቤተሰቦች እንደምትመለከቱት የቻናሌ ቤተሰቦች አሁን እዚህ ጋር ሎድ አድርጎ ዘሙን አስገብቶልኝ ማለት ነው። እዚህ አይነቶች እጅግ በጣም የሚያማምሩ ዘሞችን በቀላሉ ታገኛላችሁ ማለት ነው። የቻናሌ ቤተሰቦች እዚሁ ዘም አፕሊኬሽን ላይ ማለት ነው። ስለዚህ የምትፈልጉትን ዌልፔፐር፣ የምትፈልጉትን ዘም፣ የምትፈልጉትን ፎንት አፕላይ በማድረግ እዚህ ላይ ገብታችሁ ዳውንሎድ አድርጋችሁ አፕላይ በማድረግ በቀላሉ ታገኛላችሁ ማለት ነው። በየሳምንቱ አዳዲስ የሚወጡ ፎንቶችን ዌልፔፐሮችን ትጠቀሙ እላችኋለሁ። በጣም አሪፍ የሆነ ቲፕ እንደሚሆን እርግጠኛ ነኝ። አሁን ደግሞ ወደ ቀጣዩ ቲፕ እናልፋለን። እሺ እንግዲህ ቤተሰቦች አሁን ደግሞ ወደ ሶስተኛው ቲፕ ስናልፍ ይህ ቲፕ በጣም እንደምትወዱ እርግጠኛ ነኝ። ብዙዎቻችሁ ታይፕ ማድረግ ላይ በኪቦርድ መጻፍ ላይ ማለት ነው እዚሁ በስልካችን ስንጽፍ አክቲቭ አይደለም የምትሉ ከሆነ ይህንን ሴቲንግ እንድትጠቀሙ ብዬ ሪኮመንድ አድርጋችኋለሁ። ይህ አፕሊኬሽን ነው። ይህ አፕሊኬሽን የቻናሌ ቤተሰቦች የቀፎ አፕሊኬሽን ነው። ጂቦርድ ይባላል። ሁላችንም ስልክ ላይ የሚገኝ አፕሊኬሽን ሲሆን ፕሌይ ስቶር ላይ ገብታችሁ አፕዴት ብታደርጉት ይህንን ሴቲንግ ታገኙበታላችሁ። እንዴት ነው ታይፕ የምናደርገው የሚለውን ለማየት ለምሳሌ የቻናሌ ቤተሰቦች አሁን እዚህ ጋር እንደዚህ ታይፕ በምታደርጉበት ሰዓት ላይ አክቲቭ ካሉ ናችሁ እዚህ ጋር የምትመለከቷችን እቺ ምልክት ትነኳታላችሁ። ከዛ በኋላ የቻናሌ ቤተሰቦች እዚህ ጋር እንደምትመለከቱት ታይፕ ማድረግ ይመጣላችኋል። ከዛ እዚህ ጋር በእጅ ጻፉ ይላል በአማርኛ። አሁን እዚህ ጋር መጻፍ የምትፈልጉትን ነገር በአማርኛ ራሱን ሪል ቃሉ ነው የምጽፉት ማለት ነው። አሁን እዚህ ጋር አበበ ማለት ከፈለጋችሁ እንደዚህ አበበ ትላላችሁ። ከላይ እንደምትመለከቱት ራሱ ይጽፋል ማለት ነው። እዚህ ጋር እንደምትመለከቱት ታይፕ አድርጓል ራሱ። ስለዚህ በዚህ አይነት መልኩ የምትፈልጉትን ነገር የምትፈልጉታቸውን ዶቶች ሊሆን ይችላሉ፣ ጽሁፎች ሊሆን ይችላሉ መጻፍ ትችላላችሁ ማለት ነው። ከዛ በኋላ ራሱን እዚህ ጋር በምትነኩበት ሰዓት ላይ እንግሊዝኛው መጻፍ ያመጣል። ድጋሚ ራሱ ስትነኩት አንድ ራይት ሂር ይላል ደግሞ እዚህ ጋር በእንግሊዝኛ ቻናል ቤተሰቦች። ስለዚህ እዚህ ጋር መጻፍ ትችላላችሁ የምትፈልጉትን ነገር የምትፈልጓቸውን ጽሁፎች እንዲሁም ሲምቦሎች መጻፍ ትችላላችሁ፣ በቀላሉ ታገኛላችሁ ማለት ነው። የቻናሌ ቤተሰቦች የምትፈልጓቸውን ነገሮች በዚህ አይነት መልኩ እዚህ ላይ መጻፍ ትችላላችሁ ማለት ነው። የቻናሌ ቤተሰቦች ስለዚህ ይህንን እንዴት አድርገን ነው ማግኘት የምንችለው? ይህን ታይፕ ማድረጊያ ብትሉ ፕሌይ ስቶር ላይ በመግባት በቀላሉ ጂቦርድ በማለት ሰርች በማድረግ ታገኙታላችሁ። ከዛ በኋላ ኢንስቶል ሳይሆን የሚላችሁ እናንተን አፕዴት ነው የሚላችሁ፣ ምክንያቱም ይህ ታይፕ ማድረጊያ ማንኛውም ስልክ ላይ የቀፎ ታይፕ ማድረጊያ ስለሆነ ማለት ነው። ከዛ በኋላ የቻናሌ ቤተሰቦች አፕዴት ካረጋችሁት በኋላ ነው ይህንን እኔ አሁን ያሳያችሁን አዲስ ፊቸር የምታገኙበት ማለት ነው። አፕዴት ሳታደርጉ ግን ይሄንን ፊቸር አታገኙበትም። ኖርማሊ ዝም ብሎ ኪቦርድ ነው የሚሆነው ማለት ነው። እና ሜጃ ላይ ቤተሰቦች ይሄንን ሴቲንግ ተጠቀሙላችኋለሁ። እስካሁን አብራችሁ ተቆያችሁ እጅግ በጣም አመሰግናለሁ። በዚህ ቪዲዮ ላይ ያላችሁን ሀሳብ፣ አስተያየት፣ ጥያቄ በኮሜንት ጻፉልኝ እመልስላችኋለሁ። እንዲሁም ደግሞ በቀጣይ እንሰራላችሁ የምትፈልጉት ቪዲዮ ካለ በኮሜንት አጋሩኝ። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።